ስለዚህ በመጀመሪያ ፐርሚሽን መስጠት አለብኝ ማለት ነው። ፐርሚሽኑን መስጠበት እንግዲህ ሲኤች ሞድ ፕላስ ሶሪ ፕላስ ኤክስ ቢ ኤክስኪዩት የሚለውን ፐርሚሽን ቴስት 1 dot sh የሚለውን ለሚለው ፋይሌ ኤክስኪዩት የሚል ፐርሚሽን እጨምራለሁ ማለት ነው። ፐርሚሽኑን ለማወቅ ls minus al እላለሁ። እዚህ ጋር እንደምታዩት ለእያንዳንዱ ዩዘርም ሆነ አሩት ለግሩፕም ቢሆን x የሚል የፐርሚሽን xx የሚል ፐርሚሽን ሰጥቶታል። x የሚለው ፐርሚሽን execute የሚለውን ይወክላል ማለት ነው። ስለዚህ dot slash test 1 test 1 dot sh የሚለው ፋይልን execute ሳረገው እዚህ ጋር እንደምታዩት hello አንድ ኃይል አግኝቻለሁ ማለት ነው። ስለዚህ ይሄንን ስክሪፕት ኢንስታል አድርጌዋለሁ ማለት ነው። ልክ እንደዚህ ሁሉ ነገሮችን ኤክስኪዩት ማድረግ ስንፈልግ ዶት ስላሽ ብለን ፋይሉን ስም በመስጠት ነገር ግን በሬጉላር የፋይል ክሪኤሽን ሲስተም ወይም ሬጉላር ፋይል ክሬት በምናደርግበት ሲስተም ታች ብለን ክሬት የምናደርገው ከሆነ ግዴታ ሲኤች ሞድ ብለን ፐርሚሽን መስጠት አለብን። ሲኤች ሞድ ብለን ፕላስ ኤክስኪዩት ብለን ጨምረን ፐርሚሽን መስጠት አለብን ማለት ነው። እንግዲህ ይሄን ይመስል ነበረ ሙሉ የኮማንድ ላይን እነዚህን ይመስላሉ። ሙሉ እዚህ ጋር የምታዩቸውን ሊስቶች ቤዚካሊ በብዛት የሚጠቀሙባቸው ናቸው። ብዙዎቹ ለፎልደር ክሪኤሽን፣ ሙቭ፣ ኮፒ እንዲሁም የተለያዩ ኮማንድ የምንጠቀምባቸው አይነት ኮማንዶች ናቸው። እንግዲህ ይህን ይመስላል። አመሰግናለሁ። ላይክ አድርጉ፣ ሼር አድርጉ እንዲሁም ሰብስክራይብ አድርጉን። የተለያዩ እንደዚህ አይነት እነዚህን የመሳሰሉ አይነት ቪዲዮዎችን እንድንሰራ ታበረታቱናላችሁ። ስለሆነ ሼር በማድረግ ተባበሩን። እንዲሁም ፌስቡክ ላይ ፔጆች አሉን፣ ዩቱብ ላይም እንደዚሁ ሁሌ እንገኛለን፣ ቴሌግራም ላይም እንደዚሁ ታገኙናላችሁ። ሼር አድርጉ። አመሰግናለን። ሰላም።